የቦሌ ኮሪደር በንጽጽር እስካሁን ከሰራናቸው በጣም ረዘም ያለ መስመር ነው። በግራና በቀኝ ያለውን ዎክዌይ ባይክ ውስጥ ደምሮ ከ10 ኪሎ ሜትር ማያንስ ነው። ከዚያ በተጨማሪ ስማርት ላይት ነው ሙሉ በሙሉ ያለው። ከሁሉ በላይ ግን የምንጠቀምበት ዎክዌይ እዚህ ጋር ያለው ቴክኖሎጂ በኢትዮጵያ የመጀመሪያ ነው። ግራናይት የተጠቀምነው ለብዙዎቻችን ቤት ሳሎን የሚገኘው አይነት የተሻለ ድንጋይ አይነት ነው በወቅቱ የተዘጋጀው። አጠቃላይ ቦሌ ውበቱ ጨምሯል፣ ተሻሽሏል። ለኢትዮጵያ ሚኒመም የዳውንታውን ስታንዳርዳችን ነው። ከአሁን በኋላ የሚሰሩ ዳውንታውኖች ብዙ ፓርክ፣ ብዙ ፋውንቴን፣ ብዙ ማረፊያ ቦታ ያላቸው እንዲሁም ታሳቢ ተደርጎ ይህንን ግን ማፍረስ ስለማንችል አብዛኛውን የመንግስት ቤት ታቹን አፍርሰን ቢዝነስ ኢንቫይሮንመንት ፈጥረናል። አብዛኛው ፎቆች የቢዝነስ ቦታ ሆነዋል፣ ወቆይ ሆነዋል፣ ጸርቷል፣ አምሯል። ጥሩ ስራ ነው። ግን በኢትዮጵያ የዳውንታውን ስታንዳርድ ቦሌ ዝቅተኛውን ቦታ ነው የሚይዘው። እንደዚህ ህንፃ በህንፃ የሆነ ዳውንታውን ሳይሆን የምንፈልገው እኛ ህንፃ ግሪን፣ ህንፃ ግሪን በሆነ መንገድ ነው ወደፊት የሚታሰበው። በክልሎች የሚሰራው በዛ መንገድ ነው። ነገር ግን ይህንን ማፍረስ አሁን ያለን አቅም ስለማይፈቅድ ቢያንስ ለነዋሪዎች ምቹ እንዲሆን፣ ኢትዮጵያን ለሚወዱ ሰዎች ምቹ እንዲሆን ተደርጎ ተሰርቷል። ያው ጥቂት ሀገራት የማየት እድል ገጥሞናል። እንደሚታወቀው አያሳፍርም፣ አያሳፍርም። የሚያሳፍር ስራ አይደለም። የትኛውም ዓለም ያለው መንገድ፣ የትኛውም ዓለም ያለው የህንፃ ውበት ቦሌ መንገድ ካለው እምብዛም የሚበልጥ አይደለም። በጣም ጥቂት ከተሞች ናቸው ዓለም ላይ ከቦሌ የተሻለ ሲምለስሊ 5 ኪሎ ሜትር መሄድ የሚችሉት እና ይሄ ጥሩ ጅምር ነው። ቀጣይ ለምንሰራው ስራ መነሻ ይሆንናል። ግን ብዙ ይጠበቅብናል። አሁንም አዲስ አበባ ላይ ብዙ ስራ ይጠበቅብናል። መርካት ሰራም ብሎ መኩራራት እንዳያጋጥም ነው ዋናው መልእክቴ። ይህ ስራ እንዲሰራ ከተማው ኃላፊዎች በጣም ብዙ ጥረት አድርገዋል። ግን ገና ነን። ኢትዮጵያ መድረስ አለባት ከሚባለው ቦታ አንጻር፣ አዲስ አበባ መድረስ ካለበት ቦታ አንጻር ገና ሩቅ ስለሆን የሰራን አይነት መንፈስና እርካታ አያስፈልግም። ይሄ የምርጫ ውድድር አይደለም። ስለ ስራ የምናወራበት ሳይሆን ለህዝባችን ህልማችን የህልማችንን ልክ ለማሳየት የምንሞክርበት ነገር ነው። ገና ስለሆነ ሲያያዝ የተሟላ ውበት ይመጣል። ካሰብነው አንጻር ጥሩ ስራ የተሰራው ክረምት ነው። ቀላል ጊዜ ያለም የነበረው ፈተና ከኳሊቲ አንጻር ጥሩ ስራ ነው። ግን ይበልጥ እያሻሻል እያሳምር የተሻለ ነገር ለህዝባችን እንደምንሰራ ጥርጥር የለውም እና በዚሁ ቢታይ ጥሩ ነው። የከተማ ለውጡ ግን አሁን ከሚቀጥሉ ጥቂት ወራት በኋላ ከአዲስ አበባ ይወጣል። ህዝቡ ከልቡ ስራውን ይፈልጋል፣ ይወዳል። ይኸው እየታየ ነው ያለው። በማስተማር በማንቃት የምንፈልገው ደረጃ ይመጣል። ዋናው ነገር ማተኮር ያለብን ይሄ ስራ ለእኛ አልተሰራም፣ ይሄ ስራ የተሰራው ለልጆቻችን ነው። እነሱ ደግሞ የገባቸው ናቸው እና ጥቂት ጊዜ መጋጨት ይኖራል፣ ፓልም ሊመታ ይችላል፣ ሰው ሊቀላቀል ይችላል። ግን እንሰለጥናለን፣ እንደዚህ አንቀርምና ለስራው ማደናቀፊያ ምክንያት መሆን የለበት። አሉ የሚታዩ ምልክቶች። እየተማርን እየሰለጠን እየቀጣን እያስተካከል መስመር ይይዛል እና ተስፋ የሚያስቆርጥ አይደለም። አልፎ አልፎ አያለው እኔም፣ ግን ግድ የለም ሰልጠን ብለን እንጠብቀዋለን የሚል ተስፋ አለኝ።